ሀይ ጋይስ ሊዮኔኝ ከ ሊዮቬፌክስ በዚህ ትምህርቴ ላይ ኮምፒውተራችሁን እንዴት አርጋችሁ ፎርማት እንደምታደርጉ ነው እኔ ያው ያለኝ ዊንዶው ቴን ስለሆነ በዊንዶስ ቴን ላይ ነው የማሳያችሁ በብዛት ግን ለሁሉም ኮምፒተር አንድ አይነት ነው ተመሳሳይ ነው ለዊንዶስ ምንድን ነው የምታደርጉት ስታርትላይት ሄዱና ዛ ሰርች ላይ ሪሴት የሚልሆን ትጫኑታላችሁ ሴ ሪሴት ይመጣላቸዋል ሪሴት ሲመጣላችሁ ቀጥታ ሪካቨሪ የሚለው ላይ ተሄዱና ጌት ስታርትድ የሚለውን ይላኛውን ትጫምታላችሁ አሁን ዚጋ ነው ወሳኝ የሆነ ነገር ያለው ይሄንን በደንብ ማንበብ አለባችሁ እዚህ ጋር ምንድን ነው የሚለው ኪፕ ማይ ፋይልስ የሚል ምርጫ ይሰጣል ወይም ደግሞ ሪሙቭ ኤቭሪቲንግ ይላል ኪፕ ማይ ፋይል የሚለው አንዳንድ ኢምፖርታንት የሆኑ ፋይሎች አፕሊኬሽን የጫናቸኋቸው ሶፍትዌሮች ካሉ እነሱን ኪፕ ያረጋል ግን ሌላውን ሁሉ ያጸዳል ግን ቫይረስ የምትቸገሩ ከሆነ በጣም ኮምፒውተራችሁ ጠቅላላ እዛ ላይ የምትፈልጓቸውን ፎቶችሁን የምትፈልጓቸው ቪዲዮቻችሁን በኤክስተርናል ሃርድ ድራይቭ ካወጣችሁ በኋላ ኮምፒውተራችሁ ልክ ከፋክተሪው እንደገዛችሁት ልክ እንደ አዲሱ እንዲመለስ እና ያለው ሁሉ ጽድት ብሎ እንደ አዲስ እንዲሆን ከፈለጋችሁ መጀመሪያ የምትፈልጉትን ኢምፖርታንት ፋይላችሁን አውጡት ምክንያቱም እነሱን ሁሉ ነው የሚሰርዘው እንደገዛችሁ የሁለተኛውን ትጫኑታላችሁ ሪሙቭ ኤቭሪቲንግ የሚለውን ትጫኑና ኦኬ ትልታላችሁ ከዛ ኦኬ ኦኬ እያላችሁ እስከ መጨረሻው እስከሚጨርስ መጠበቅ ማለት ነው እዚህ ጋር ኪፕ ማይ ፋይል የሚለው ግን ፋይላችሁን አይነካም አንዳንድ አፖችን ይሰርዛል የተወሰኑ ፋይሎቻችሁን የእናንተን ፋይል ፎቶ የተለያዩ ያላችሁን ወርድ የጻፋቸኋቸውን እነሱን ኪፕ ያደርጋል ማለት ነው ስለዚህ በዚህ መሰረት ወደ ፋክተሪ ሞድ ክሊን ማድረግ ትችላላችሁ በቫይረስ በጣም የተሰቃየ ቀጥታ ቢ ያለ በዚህ ነው የምናደርገው ማለት ነው የመጨረሻ ወደ ፋክተሪ ለማድረግ በጣም ከተቸገራችሁ ያሉትን ሁሉ ሜቶዶች ተጠቅማችሁ ቢ ካለ ወደ ፋክተሪ ሞድ ሪሴት ለማድረግ ይሄንን ትጠቀማላ ማለት ነው ስለዚህ ሪሙቭ ኤቭሪቲንግ ትሉታላችሁ ይሄ ጥያቄያችሁን የብዙዎቻችሁን ጥያቄ የመለሰ ይመስለኛል እንደረዳቸው አምናለው ሁሉም ለሌላውም ሶፍትዌሮች እንደዚህ ነው ሪቨር ሪስቶር የሚለው ላይ ሄዳች ሰርች አርጋችሁ እሱ ሲመጣ ተጭናችሁት እነዚህ ሁለት ኦፕሽን ይመጣላችኋል ፋክትሪ ሞድ የሚል አንዳንድ ጊዜ እሱን ታነባላ ዊንዶስ ሰበን ላይ ነው መሰለኝ ሴቲ ቱ ፋክትሪ ሞድ የሚል አለ ፋክትሪ ሞድ ላይ ስታደረጉት ማለት ወደ ፋክተሪው ከፋክተሪው እንደወጣ እንደ አዲሱ ስትገዙት እንደነበረ አድርጎ ሁሉን ክሊን ያደርግላችኋል ማለት ነው እንግዲህ እንደረዳችሁ አምናለሁ ሼር አድርጉ ላላወቁት ሰብስክራይብ ማድረግ ዩቱብ ቻናል ላይ አትርሱ ዩ ጋይስ ሊዮነኝ ከ